እንዴት ናችሁ? ዛሬ ደግሞ ሁለት ጥያቄ ይዤ መጥቻለሁ። የዛሬው ለየት የሚለው የመጀመሪያውን ጥያቄ እኔ ለመመለስ ሞክራለሁ፣ ሁለተኛውን ጥያቄ ለእናንተ ተዋለሁ። ይህ የሀሳብ ሜዳ ነው። ሀሳብን በሀሳብ ለሀሳብ ድንጋይ አንወረውር። ትስማማላችሁ? በቀጥታ ወደ ጥያቄዎቹ ልለፍ። ጥያቄ ቁጥር አንድ፣ ነቢይ ማለት ነው ማለት ነው። እንደሚታወቀው አንድን የመጽሐፍ ቅዱስ ሀሳብ በጥልቀት መረዳት ካስፈለገ ያ የመጽሐፍ ቅዱስ ክፍል ወይም ቃል ለመጀመሪያ ጊዜ በመጽሐፍ ቅዱስ የተጠቀሰበትን ቦታ ሄዶ ማየት ማጥናት ተገቢ ነው ይላሉ የመጽሐፍ ቅዱስ አዋቂዎች። በዚህም መሰረት ነቢይ የሚለው ቃል ለመጀመሪያ ጊዜ የተጠቀሰው በዘፍጥረት መጽሐፍ ላይ ሆኖ እናገኘዋለን። እዚህም ላይ እንደ ነቢይ የተጠቀሰው አባታችን አብርሃም ነው። የሚገርመው አባታችን አብርሃም ትንቢት ሲናገር ወይም ወደፊቱን ሲተነብይ አንመለከተው፣ ነገር ግን እንደ ነቢይ ተደርጎ ተጠቅሶ እናገኘዋለን። ችን ያዙልን። እንደኔ መልስ ነቢይ ማለት ሁለት ትርጉም አለ። በሁለት አንጻር በመልሰው ሞር ለእኔ ስሜት ይሰጠኛል። መልስ አንድ፣ ነቢይ ማለት የእግዚአብሔር አንደበት ማለት ነው። ከእግዚአብሔር ሰምቶ፣ ከእግዚአብሔር አድምጦ፣ ከእግዚአብሔር ወስዶ የሚናገር የራሱን ሳይጨምር ሳይቀንስ እንደወረደ ከላይ እንደመጣ እግዚአብሔር እንዳለው እንደዚሁ። ለምሳሌ ኢሳያስን እንውሰድ። ከ800 ዓመት በፊት ገና ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ምንም በሌለበት ሁኔታ የሚገርም የሚያስደነግጥ መልእክት ያመጣል፣ ድንግል ትጸንሳለች ብሎ። ስለዚህ የወደፊቱንም የሚናገር ነው። ይሄ አንደኛው መልእክት ነው። የእግዚአብሔር አንደበት ነው፣ የእግዚአብሔር አፍ ነው። ሁለተኛው ደግሞ የሚለው ነገር ሁሉ የሚሆንለት ማለት ነው። ነቢይ ማለት የሚለው ነገር ሁሉ የሚሆንለት አለ ሆነ ነው። ለዚህ ነው በትንቢተ ኤርምያስ ምዕራፍ 1 ከቁጥር 5 ጀምሮ ያለውን ክፍል መውሰድ ትችላላችሁ። እግዚአብሔር ኤርምያስን ሲጠራው ትነቅልና ትተክል ዘንድ ታፈርስና ታድስ ዘንድ በአንደበት ላይ ቃልን አኑር ያለሁኝ ይለዋል። ስለዚህ በዚህ ጥሪ ውስጥ የመንቀል፣ የመትከል፣ የማፍረስ ከንግግሩ ጋር ከአንደበቱ ጋር የተለቀቀ አክቲቭ የሆነ የእግዚአብሔር ኃይል እንዳለ እንመለከታለን ማለት ነው። ሌላ ምሳሌ እንውሰድ። ኤልያስን እንውሰድ። በሁለተኛ ነገሥት ምዕራፍ 1 ላይ ማለት ነው። ኤልያስ በተራራ ላይ በተቀመጠ ጊዜ 50 አለቃና ከ50 ጭፍራዎቹ ጋር መጥቶ የእግዚአብሔር ሰው ኤልያስ ሆይ ና ውረድና አናግረን ብለው ጥያቄ በቀረቡለት ጊዜ እሱ ይመልስላቸው መልስ፣ በእውነትም እኔ እግዚአብሔር ሰው ኮንኩኝ ከሰማይ እሳት ወርዳ ትብላቸው አላቸው። የሚገርም ነው። ከእግዚአብሔር ሰው አንደበት ጋር ቃል ጋር የሚሰራ አክቲቭ የሆነ የእግዚአብሔር ኃይል ስለነበር ከሰማይ እሳት ወርዳ 50ውን ወታደሮችና 50 አለቃውን በላቻቸው ይለናል መጽሐፍ ቅዱስ። በዚህም አያበቃም። ለሁለተኛ ጊዜ 50 አለቃና ሌላ 50 አለቃና 50 ጭፍሮች መጡ። ያንኑ ጥያቄ ደግሞ ጠየቀው፣ የእግዚአብሔር ሰው ሆይ ና ውረድና አናግረን በማለት። ኤልያስም በእውነትም እኔ እግዚአብሔር ሰው ከሆንኩኝ ከሰማይ እሳት ወርዳ አንተንና 50ዎቹን ወታደሮችን ትብላ አለ። ከቃሉ ጋር የሚሰራ አክቲቭ የሆነ የእግዚአብሔር ኃይል ከሰማይ እሳት ወርዳ 50 አለቃውንና 50ዎቹን ወታደሮች በላቻቸው። ነቢይ ማለት የሚለው ነገር ሁሉ የሚሆንለት ማለት ነው። እዛው ሁለተኛ ነገሥት መጽሐፍ ላይ ልሰጣችሁ። ኤልሳ ተቀብቶ ሲመለስ ሕፃናቶች ተሰብስበው ኤልሳ መላጣ እያሉ ቀለዱበት። ኤልሳም ዞሮ በእግዚአብሔር ስም ረገማቸው ይላል። ከዱር ውስጥም ሁለት ድቦች ወጥተው 40 ምናምኖቹን በሏቸው፣ ገደሏቸው ይለናል። ለምን? ሕፃናቶችን ልጆችን እንዴት ይሆናል? ነገር ግን ይሄ የእግዚአብሔር ሰው ነው። የእግዚአብሔር ሰው ስለሆነ ከሱ አንደበት ጋር የሚሰራ የእግዚአብሔር ኃይል አለ፣ ምንም ሆነ ምንም ማለት ነው። ሶስተኛ ታላቁ ነቢይ ሙሴን እንውሰድ። ሙሴ እስራኤላውያን ባስመረሩት ጊዜ በዚህ በረሃ ምንድን ነው ምንበላው፣ ምንድን ነው ምንጠጣው ብለው ባሉት ጊዜ በዘኍልቍ መጽሐፍ ላይ ምዕራፍ 20 አካባቢ ማለት ነው ምዕራፍ 20 ላይ ተማሮ ወደ እግዚአብሔር ከጮኸ በኋላ እግዚአብሔር ውሃ እንዴት ያጠጣናል የሚል ጥያቄ ነበረባቸው። እግዚአብሔር ሙሴንና አሮንን አላቸው፣ አለቱን ተናገሩት፣ ከአለቱም ውሃ ይፈልቃል፣ እናንተም እስራኤላውያንም ከብቶቻችሁም ከዚያ ጠጡ አላቸው። ሙሴ ግን በእስራኤላውያን ተማሮ ስለነበረ አለቱን በበትሩ መታው። እንደምታውቁት አለቱም ውሃ አፈለቀ። እግዚአብሔር ግን በዛ አልተደሰተም። ሆኖም ግን ይህ የእግዚአብሔር ሰው ስለሆነ ከሱ
ድርጊት ጋር ከርሱ ንግግር ጋር የተለቀቀ የታዘዘ የእግዚአብሔር ኃይል አለ። ስለዚህ አለቱ ውሃ ፈለቀ። ሙሴ እግዚአብሔርን ላለመታዘዙ የከፈለው ነገር እንዳለ ሆኖ ነገር ግን ካደረገው ነገር ጋር የተባበረ የእግዚአብሔር ኃይል ነበር፣ የእግዚአብሔር ክንድ ነበረ ማለት ነው። ምክንያቱም ሙሴ አለቱን በበትር መቶት አለቱ ውሃ ባፈልቅ የሙሴ እግዚአብሔር ሰውነት ጥያቄ ላይ ይወድቅ ነበር። ለዚህም ነው እግዚአብሔር ሙሴ ያደረገውን ነገር አጸናለት፣ ለዛ ግን የሚከፍለውን መስዋዕትነት ከፈለ። ስለዚህ በሁለት መንገድ ነቢይ ማለት ምን ማለት ነው የሚለው ለመመለስ ሞክሬያለሁ። አንደኛ የእግዚአብሔር አንደበት ነው፣ ከእግዚአብሔር ሰምቶ የሚናገር ነው። ሁለተኛው የሚለው ነገር ሁሉ የሚሆንለት ነው። በዚሁ ወደ ጥያቄ ቁጥር 2 ልለፍ። ጥያቄ ቁጥር 2 ኢትዮጵያ ውስጥ ነቢይ አለ ወይ? የእናንተ ጥያቄ ነው።